በዜና መልክ የወቅቱን የአምልኮ ስርዓት አቀርባለሁ። በዚህ ውስጥ ጌታ የምናደርገውን ደግሞ ያሳየናል። እግዚአብሔር አምላክ አሁን በቤተ ክርስቲያን በኩል ሰዎችን ስጦታ አድርጎ እንደሰጠ አምናለሁ። ነቢያት፣ ሐዋርያት፣ ሰባኪ፣ አስተማሪ፣ እረኛ፣ ሽማግሌና ዲያቆን ሌሎችንም አገልግሎቶች አካቶ እግዚአብሔር የልቡን ሐሳብ ገልጧል። ይህንን አደራ ከኢየሱስ ተቀብለው በብዙ ዋጋ መከፈል ዛሬ ለኛ ያደረሱልንን የእውነት ቃል ለውጠን ሰዎች እኛን እንዲፈሩበት ማድረጋችን በተዘዋዋሪ የስልጣን ወንበር ፈላጊዎች እንደሆነን ያመለክታል። ምክንያቱም የቤተ ክርስቲያን ጣራ ላይ የተቀመጡትን ከመጽሐፍ ቅዱስ ውጪ የሆነውን ፍርሃት ወይንም ቃላቸውን እየፈራ የማይቀበላቸው ሰው ከቤተ ክርስቲያን በማባረር ኃይላቸውን የሚገልጡትን እንዴት ታዋቸዋላችሁ? በሶስተኛ ዮሐንስ ላይ ሐዋርያው ዮሐንስ ሶስት ሰዎችን ይጠቅሳል። አንደኛው ጋይዮስ ነው። ቁጥር 3 ላይ ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል ይለዋል። በሁለተኛ ደረጃ ዲዮጥራጢስ ነው። እርሱም በቤተ ክርስቲያን ዋና መሪ የሆነ ሰው ነው። ቁጥር 9 ወደ ቤተ ክርስቲያን ጻፈ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ በመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከቤተ ክርስቲያን ያባረራቸዋል ወይንም ያስወጣቸዋል ይላል። የዚህ መሪ ችግር ከቁጥር 7 እስከ 8 ያለው ነው። ወደ አህዛብ የተላኩ ወንድሞች አሉ። ከአህዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል ይላል። የሐዋርያው ጥያቄ ይህ ነው። መሪ የሆነው ዲዮጥራጢስ ግን የፈለገውን የስሙን ፈቃድ ስላልፈጸሙ አልተቀበላቸውም። እንደውም ከቤተ ክርስቲያን አስወጣቸው። ዛሬስ ይህ ታሪክ አልተደገመም ብላችሁ ታስባላችሁ? አንድ አማኝ ማሟላት ያለበት ክራይቴሪያ ክርስቶስን ነው ወይስ መመዘን ያለበት ቤተ ክርስቲያን? መልሱን ለእናንተው ተውላችኋለሁ። በሶስተኛ ደረጃ የተጠቀሰው ዲሜጥሮስ ነው። ሁሉ ይመሰክሩለታል፣ እውነት ራሷ ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ ይላል። ይሁን እንጂ ነኚህ ሶስት ጥሩ አርአያና ምሳሌ ያላቸው ሰዎች ዮሐንስንም ጨምሮ ማለቴ ነው በዲዮጥራጢስ እይታ ውድቅ ሆነዋል። ዛሬ እኛ የቱ ጋ ነው ያለነው? ብዙዎቻችን የሳት ነው እዚህ ጋር ይመስለኛል። አንደኛ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እኛ ግን ለዚህ ጊዜ የለንም። ምልልሳችን የታይታ ስለሆነ አንዳንዶቻችን ያገልጋዮቻችንን ቃል ከእግዚአብሔር ቃል ጋር ማመሳከር እንኳን ኃጢያት እስኪመስለን ድረስ ስለታሰር መስራት ያለብንን ሳንሰራ እንሞታለን። ሁለተኛ የተቆራኘነው ከክርስቶስ ህይወት ጋር ሳይሆን ከምናመልክበት ቤተክርስቲያን ጋር ነው። አንዳንዶች እነሱ ቤተክርስቲያን ያልመጣ ወይም ያልተቀበላቸው ሁሉ ሲኦል እንደሚገባ የሚያምኑ እንኳን አሉ። ይሄ ነው አለመታዘዝ፣ ይሄ ነው እስራት። ከታሰራችሁበት ወህኒ ውጡ ብዬ እመክራችኋለሁ። የእስራኤል መሪ የነበረው ሳኦል በራሱ ተነሳሽነት ያወጀው የጾም አዋጅ ልጅ ዮናታን ስለሻረ ሊገድለው እንደተነሳ እንደ ሳኦል አንሁን። ለጌታ እንሸነፍ። ቀን ያወጣለት ቅል ድንጋይ ይሰብራል እንዲሉ ቤተክርስቲያን አዘቅት ውስጥ በገባች ጊዜ በሐሰተኞች እውነተኞች እየተፈረደባቸው ለአውሬ ሲጣሉ፣ በሳት ሲቃጠሉ፣ በድንጋይ ተወግረው ሲሞቱ ንጉሱ ኢየሱስ ከዙፋኑ ተነስቶ ተቀብሏቸዋል። እንግዲህ እኛም የዲዮጥራጢስንና የሳኦልን ታሪክ በዘመናችን
በራሳችን ላይ ደግመን በእውነተኞች ምክንያት ከእግዚአብሔር ቃል ጋር እንዳንጣላ በእግዚአብሔር ቃል እንኖር። በማገለግልበት ቤተክርስቲያን ፓስተርም ሽማግሌዎችም አሉ። ነጥቤ ግን ለእውነት እንሸነፍ የሚለው ነው። ጌታ ይባርካችሁ። ሽመልስ ነኝ ከቦስተን።